ማለት መጣሽልኝ? አዎ መጣው። መጣሽልኝ? ሳቢ አሹ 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 ምን ሆነሻል? Hello? I Saba adellahum. Saba allech. Yello. Eh? Guaro? Wait, wait. Wait. Eshi. Eshi. Amul mali. ምንድን ያሉሽ? አይ ሳባ አለች ወይ ሲሉኝ አው አለች ስላቸው ጓሮ የቀበረችው እንዴ? ምንድን ነው ምንድን ይሆንሽው? ያደረክሽው ነገር አለ እንዴ? ምን ምን የሰማሽው ነገር አለ እንዴ? አረ ምንም የሰማሁት ነገር የለም። ግቢው ስትገቢ ያየሽው ነገር አለ? አረ ምንም አላየሁኝም። ተመልካቾቻችን የፍለጋ ሐሳባችን ላይ ነው የምንገኘው። በዛሬ የፍለጋ መሰናዶ ተዋናይት እፀገነት ከራስ ቲያትር ማለት ነው ከሷ ጋር ቆይታ እናደርጋለን። ቤቷ ነው የምንገኘው። እንግዲህ እፀገነት በርካታ ስራዎችን ሰርተሻል። ከመድረክ ስራዎች፣ ተከታታይ ድራማዎች፣ ፊልሞች ያልሰራሽ በዘርፍ መጥቀስ ከባድ ነው የሚሆነው። ስለዚህ ዛሬ ከተመልካቾች ጋር ሰፋ ያለ ቆይታ እናደርጋለን ማለት ነው። አመሰግናለሁ። እንግዲህ ከረጅም ጊዜ ውጭ ሀገር ቆይታ በኋላ ነው የመጣሽው። ተመልካች ላይ ጠፍተሽ ነበር። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እንዴት ነበር ቆይታሽ? እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን። ቆይታ እንዴት ነበር? ቆይታ ጥሩ ነበር፣ ግን ያው ከሀገር መራቅ ቀጥሎ ከሙያ መራቅ በተለይ እዚህ ሙያ ውስጥ ላለን ሰዎች በጣም ከባድ ጊዜ ነበር ያሳለፍኩት። ግን እግዚአብሔር ይመስገን ፈቅዶልኝ ደግሞ አሁን ወደ ሀገሬ መጥቼ ወደ ምወደው ሙያ ለመቀላቀል እየተዘጋጀሁ ነው። ወደዚህ ወደ ምትወጁ ሙያ ወይም ከህዝብ ጋር እንዲህ ዛሬ እፀገነት እፀገነት ብሎ ስራሽን እንዲያወድስ ወደ ሆነ ሙያሽ መቼ እንዴት ባለ መልኩ ገባሽ? እስኪ ያን ጊዜ አስታውሽ። የሚገርም ነው። ኃይሉ ጸጋዬ በቀድሞ አጠራር ናዝሬት ወይም የአዳማ ልጅ ነው እና እሱ በሬዲዮም በመድረክም ስራ የታወቀ ነው። እናም አንድ ሰፈር ስለሆን ቀበሌ 15 ከአዲስ አበባ ወደኛ ጋር በሚመጣበት ጊዜ በጣም ወዳት ጓደኛ ነበረች፣ ቅድስት ከበደ ትባላለች። ነገረችው ጸጊ እኮ እንደዚህ እንደዚህ ቀበሌን ፓርቲስፔት አደርጋለሁ ትምህርት ቤትም ሰራለሁ እና ቀበሌ ስለምትሰራ ለምን አትወስዳትም አዲስ አበባ ብትመጣ ጥሩ ነው አለ እና በቃ እኔ ወደ 12ኛ እንደጨረስን ነው ትምህርት መቀጠል ምናምን የሚለው ነገር እኔ ጋር የለም። ጸጊ ትልቅ ሆቴል አላቸው እዛ ናዝሬት። አርቲስቶች ሁሉ ድራማ ለመስራት ሲሄዱ የሚያርፉበት ነው። ጊቤ ሆቴል ይባላል። እናትየው በጣም ሀርደኛ ነበሩ፣ የጸጊ እናት እና ማንም ሰው ማታ አይጠራም ልጆቻቸውን። እኔ ወጥቼ ሄጄ ማታ ጊቤ ሆቴል ሄድኩ ማለት ነው። እዛ ወንድ ነው የሚያስተናግደው። ሂድና እፀገነትን ጥራት አልኩት። ከአዲስ አበባ ሰው ይፈልግሻል በላት አልኩት። ከዛ ሄደና ሲነግራት መጣች። እንዲህ በጨለማ ውስጥ ስታይ እኔ በጣም ደነገጠች። ቁጭ ያልኳት ቁጭ አለች። ከዛ አዲስ አበባ ዘመድ አለሽ ወይ ስላት፣ እንዲ እኔ እኮ መሳለሚያ በልጅነቴ መሳለሚያ ከአክስቴ ጋር ያደግኩት አለች። ስለዚህ እዛ መቀመጥ ትችያለሽ፣ አዎ ነገ ጠዋት እንድትሄጂ አልኳት። በማግስቱ ጠዋት በአንደኛው በራሪ ይባል ነበር ያለ በዛ መጣች ቀረች። 81 82 አካባቢ ይመስለኛል። ራስ ቲያትር አንድ ቲያትር ሊሰሩ መጡኛ ጋር። ያን ጊዜ የኛ ቤት በጣም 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 አሁን ከምልሽ በላይ ተወዳጅ ነበረ እና ሶስት ሰዎች ሆነው አንድ ቲያትር ሊሰሩ መጡ። ኃይሉ ጸጋዬ በሬዲዮ የቀረበ ቲያትር ነው እና ኃይሉ ጸጋዬ ወደ መድረክ ለውጦት ሶስቱ መጣው እኛ ቤት ሰርተው ነበር። እንደ አጋጣሚ ቅርጫው የሚባል ድራማ ነበረኝ እና ያንን ጀምሬ አንድ ሰው ካስት እያሰብኩ ነበር፣ ከትልልቆቹ ፕሮፌሽናሎች ላር ወይስ ምን እያልኩኝ እስቲ ልሞክራት አልኩና እድሉን ሰጠዋት። በቃ ቆንጆ ነበረ እና በዛ ነው
መጀመሪያ ያየኋት። ቅርጫው በጣም ቆንጆ ስራ ነው። ጀማኒ ሰለሞን፣ ኩራባቸው ደነቀ፣ ራሱ ኃይሉ ጸጋዬ፣ ስንዱ አበበ የእናት ፋንቶቪ አብረን የተጫወት ነው። ለመድረክ አዲሶች ነበር እና ከባድ ጊዜ ነበር። መማሪያችን ነው፣ ትምህርት ቤታችን ነው። ለእኔ ትምህርት ቤቴ ነው፣ ምክንያቱም ኩራባቸውም ኃይሉም ከዩኒቨርሲቲ ግራጁዌት አድርገው የመጡ ናቸው። በጣም ነበር የሚረዱን የሚያግዙን። በቃ መሰረት የሆነኝ ነው። ብዙ ሰርቼ ለፍቼባታለሁ። ጀማይ ጎን ለማቆም እሷን ለፍቼባታለሁ። ስትወጣ ግን ግዙፍ አክትረስ ሆነ ወጣች። የዛን ጊዜ የቅርጫው ጊዜ እና አውቅ ነበር በጣም ጥሩ ታለንት እንዳላት አይቻለሁ። እና ወዲያው ቅርጫውን እየሰራን ብሔራዊ ቲያትር ውጫሌ 17 ተጀምሮ ነበር። እቴጌ ጣይቱ እንድትጫወት ካስት ተደረገች። ከዛ በኋላ ደግሞ 1984 ራስ ቲያትር ሐምሌ 15 በቅጥ ያባሽ ማለት ነው። በዛን ጊዜ 84 ራስ ቲያትር የነበረውን ገጽታ እስኪ አስታውሽኝ፣ እንዴት ነበር? በጣም ደስ ይላል። አንደኛ እኛም ወጣቶች ነን፣ ጊዜ አስቢ ነው ወደኋላ እና ደስ ሲል ነበረ። ለስራ እንፈለጋለን፣ እኛም ደግሞ ለስራ ጉጉት አለን። በቃ እየተሰራላችሁ ራስ ቲያትር በቃ ትልቅ ነገር እኮ ነው። እኛ ቤት ውስጥ ጥላሁን ጉግሳ ነበረ መድረክ ላይ፣ ሙሉጌታ ባልቻ ነበረ መድረክ ላይ፣ አምሃወርቁ ነበር መድረክ ላይ፣ አለም ፀሐይ በቀለ ነበረች መድረክ ላይ፣ እነመሰለች እድሜያቸው የበሰሉ እነዚህ ሰዎች ነበሩ መድረክ ላይ። እና ሲመጡ ከነዚህ ሰዎች ጋር ነው ህብረት የተደረገው። ገብቶሻል? እና ብዙ ነገር ነው ሼር የሚደራረጉት። ዘመኑ ጥሩ ነበረ እና እፀገነት ደግሞ በዚህ እድለኛ ነበረች። ያው እድለኞችም ሆነን ሙሉጌታ ባልቻ ነው የመጀመሪያ ቲያትራችን ዳይሬክት ያደረገ ሰውር ሴፍ በዝነኛው ደራሲ ገበየሁ አየለ ተጻፈ ነው። በእውነተኛ ታሪክ ላይ የተመሰረተ ስውር ሰይፍ የሚል ቲያትር ይሰሩ ነበር። በጣም ቆንጆ ቲያትር ነበረ። አንድ እሁድ ሄድኩኝና አየሁት። ዋው! አስቴርም እፀገነትም እነሱ አሉበትና ሶስና በጣም በቃ ቤስት ልጆች እንዳገኘን ገባኝ። አመል ማለት በእናትሽ አትደብቂኝ ጓደኞች አይደለሁ? እባክሽ የሆነውን ነገር ሁሉ በቃ ከሰማሽ እርጂ እርጂ፣ ጓደኛሽ አይደለሁ? ዘመናሪ እርጂ እርጂ። አየሽ አይደል? ለሁሉም ጊዜ አለው ይባላል። የመሀን ትሩፋት የሚል ነው የሙሉ ጊዜ ቲያትር እና አለም የነበረች አለም በቀለነች ያዘጋጀችው እዛ ላይ አብረን የመስራት እድል አገኘን። ቆንጆ ተጫወትን። አዲስ አበባው መድረክ ላይ ብዙ ታየ። ከአዲስ አበባ ውጭም ክፍለ ሀገር በጣም ብዙ ሰራ። ሲቀጥል ግን አሻራ የሚል ቲያትር ደግሞ እኔ የማዘጋጀው ነበረ። አሻራ ላይ መቼም ልረሳት አልችልም። ዋው! ምን ብዬ እንደምነግርሽ አላውቅም። እፀገነትን በቃ ሻይን ያደረገችበት ዘመን ነው ማለት ትችያለሽ። በአጋጣሚ እዛ ላይ አስቴር አለማየሁ እኔ ሞኝ ካራክተር ነች፣ አፍቃሪ ነች እና በቃ እየቆሰቆሰች እየሄደች ነው ከወንድሜ ጋር የምታላትመኝ፣ ከጥላሁን ጉግሳ ጋር። ፊልሙ የለንም ያኛ አለመታደል ሆኖ ነው እንጂ አሁን እሱ ፊልም ሆኖ ኖሮ ስትጫወት ብታያት፣ ሌሎቹን ጓደኞቿን ብታይ ኮንቴምፖራሪስ ናቸው እንግዲህ አንድ ዘመን ሰዎች ናቸው እና እንዴት እንደነበሩ ማየት ይቻል ነበር። በጣም ብዙ ይወደዋል። በተለይ ክፍለ ሀገር ላይ ብዙ ሰው ታይቷል። በጣም ነበር የሚወደው እና አሻራን ሁልጊዜ ጥላሁን ይለኛል፣ ሰርተሸዋል ይለኝ ነበር ከመድረክ ጀርባ። ከዛ በኋላ ደግሞ እንደ አጋጣሚ አሁንም እኔ አንድ ዋን አክት ፕሌይ ያዘጋጀው ማማናን ይፈራል የሚል እሷንም ሳዘጋጅ አብረን የሰራ ነው እና ከእፀገነት ጋር እፀ ትመችሻለች፣ ለሁሉም ነገር ትመችሻለች፣ ኮሜዲም ልትሰሪባት ትችያለች፣ ብቻ ትመችሻለች አላት። በዚህ ላይ ደግሞ የሚገባ ገጽ አላት፣ ስቴጅ ይህንን ይፈልጋል። ጥናት በአንድ ሌሊት ጨርሳ የምትመጣ ናት። ጥናት ላይ ከዛ መታ ዳይሬክተሮች የሚሰጣትን ነገር ወዲያው ነው የምትቀበለው እና ለሁሉም ነገር ግብት የምታረግ ያትናት በቃ ግብት ስትቆጫት መድረክ ላይ እንደዚህ አይደለም ምናምን ሲሉ ዳይሬክተሮች አታኮርፍም። ካትካትከት ብላ ስጋ ነው የምታስተካክለው። በቃ ጥረቷን ታያለሽ። ታክሲ ላይም ስትሄድ፣ እዛ ጋም ስትሄድ፣ ወደዛ በቃ በጣም በቃ አቅሟን ተጠቅማ የምትሰራ ናት።
አንተ ይሄ ነው? እልቅስ አረፍበኝ። የደከመሽ ትመስያለሽ። ለሁለት ቀን ፊልድ ወጥቻለሁ ብለኸኛል ነበረ? ብላት መሆኑ ነው የወረደና ተራ ዘዴ ነው አይደለም? ከኔ የሚጠበቅ ነው። ጠልተኛል። አልጠላሽ። ምንም ብትሆኚ ሚስቴ ነበርሽ። ሚስቴ ነበርሽ? አፈር ይቅለልሽና ገደልከኝ። ሞተሽ ነው አያገኘውሽ። በኩለ ሌሊት እቃንሽን ወፍራም ትል ሲመዘምዝሽ በአንድ ቀን ጥፋት አታምርብኝ። ይልቅ አንድ ቀን ብትያስታወሽ ቅድም ይህን ሻንጣ ሳራግፍ የምርመራ ውጤትሽ የተጻፈበትን ወረቀት አግኝቼ ጠረጴዛው ላይ አስቀምጫለሁ። የሶስት ወር ነፍሰ ጡር ናት ይላል። የደመነ ጉዞ የሚል አንድ ደግሞ ሌላ ትልቅ የሙሉ ጊዜ ቲያትር አዘጋጀው። እዛም ላይ እንደዚሁ ሜን አክተር ሆና ነው የሰራቸው። አብረን ነው ደግሞ የምንሰራ የነበረው እና ምን አለ እሱ ይመስለኛል እንደውም ከሜዳዋ ፊት የመጨረሻ ስለዋ የደመነ ጉዞ እና አሁን ደግሞ አድጋ ሌላ እፀገነት ነው የምታዩ የበሰለች ነች። አንድ ተዋናይ ብቃት አለው። እስቲ ተሰጥኦ ተፈጥሯዊ ተሰጥኦ እና ያገኘው ትምህርት ተደምረው ሙያ የሆነ ስኪል ይሆናል ማለት ነው። ስለዚህ እሷ ቅርጫው ሲመረቅ አብራ ተመርቃለች። ብቁ ሆና ተመርቃለች። በቃ ብቁ ነበረች። ለማንኛውም ነገር ለማንኛውም የትወና ሙያ ዝግጁ ነበረች ማለት ነው። ብዙ መድረኮችን ከእሷ ጋር ስሰራ ልጇ ሆኜ የመስራት ነገር ነው እንትን ያለኝ እና የመጀመሪያ ቲያትሬ ቁርጥ ቀን ነው። ከዛ በኋላ የአንድ ቀን እስረኞችም እሱ ላይ እናቴ ናት። የአና ማስታወሻ ላይም እሱ እናቴ ናት። ከዛ ደግሞ በፊት እነሱ ከነጥላሁን ጋር ነጥላሁን ጉግሳ በነበሩበት ጊዜ የሰሩትን በድጋሚ ሲሰራም ስውር ሳይፈር የሚል ነበር። እሱን አብረን ሰርተናል። ማክቤዝ ላይ ሰርተናል። እንደገና የሮብ 11 ሰዓት ላይ እንሰራለን። በዛ ላይ የአመት ባል ስራዎችን እንሰራለን። ነፍሱን ይማረውና እኔ ከሙልጌታ ባልቻ ጋር ብዙ ጊዜ ሮብ 11 ጭውውቶች ላይ እንድትሳተፍ ነበር። ሙልጌታ ባልቻ ደግሞ ገና ሲወጣ ራሱ ህዝብ የሚስቅለት ያና ማስታወሻም ትልቅ ፕሌይ ነው። እሱም አለ ሁሌ የማስታውሰው የአና ማስታወሻን ስንሰራ እዛ ላይ የኔ እናት ሆና ነው የምትሰራው ጸጌ። እና አቶ ፋንዳ የሚባል ካራክተር አለ፣ ነፍሱን ይማረውና ሙልጌታ ባልቻ ነበር የሚጫወተው። እና አቶ ፋንዳ ብዬ ሄጄ ፒፓ ይዘው ፒፓቸውን ቅምት ማድረግበት ቦታ እንዲህ ፊት ለፊት ዞር ብዬ አቶ ፋንዳ ስል የሉ
የለም ሙልጌታ ባልች በፈልቀው የለም እዛ ዛጋ እንደፋደፋል ምን ሆኖ ነው ይሳይ ለካ ይሄ ስፓይናል ችግር አለበት በጣም ወገቡን ስለሚያማ ይሄ እዚህ ጋር መቆም ለካ አቅቶታል እና ዛጋ ሄዶ ሲንደፋደፍ ሳይ ወይኔ ስለሷ ከዚ ሳቀን ጀመረች ከዛ ደግሞ ይዘሮ ፋንዳ ህይወት አራጊ ተያዙና ሴቲንጉ ምንድነው ያው ያና ማስተዋሻም ተስተውሹ ከሆነ ዝግ ነው በቃዛ አንደርግራውንድ ተቀብሮ ለሁለት አመት ምናምን ይቆያል ሶ አቶ ዱሴን የሚባል ካራክተር አለ ምግብ የሚያመላልስላችሁ በተረፋ ይወጣ በዛች ኢንሲደንት ግን ያቺን በዛ በኩል ወጣች ይቺን በዚህ በኩል ወጣ ዝግ የነበረው ወጣልና እኔም ተከትዬ ወጣውና ይሄን አረሰው እንዲያውም ይዛኔ ያንዶር ደሞዛችን ተቀጣ እንደው ከተወንሹ አንቺ ውስጥ እስከ ዛሬ ቀርቷል ብለሽ እምትይው ወይም የተለየ ነገር በህይወትሽ ፈጥሮ አልፏል እምትይው ታውነታል? እኔ ስውር ሰይፍ ነኝ። በጣም ነው የምወደው። ምክንያቱም በጣም መሬት አይንካኝ የምትል ሽቅርቅር ካራክተር ለራሴም በጣም ደስ ይለኛል። በአንድ መድረክ ላይ ሁለት ሰው ሆኖ መስራት ሽቅርቅር ሆና ከዛ ደግሞ ዲፕሬሽን ያለባት የምትጨነቅ በቃ እሱን ራሱን እንዴት ማውጣት ይችላል? ከዛ በተረፈ በቁርጥ ቀን ቲያትር ምክንያቱም ያልወለደችው ልጅ ወለድኩ ብላ ለሰውየው ሰጣ። የልጁ አባት ደግሞ ቤት ተከራይቶ መጥቶ ግቢያቸው ውስጥ አሳሯን የሚያሳያት እሱ በጣም በጣም ከባድ በጣም ከባድ ስራ ነው። ታስታውሻለሽ ክሬቶስና? ሽመልስ አበራ ነው የልጅ አባቱን ካራክተሩን የሚሰራው ይመጣና ከኔ ተለይተሽ የት ነበርሽ ይለኛል። እንደዛ በሚለኝ ጊዜ ከኔ ተለይተሽ የት ነበርሽ ትለኛለህ? የት ነበርኩ እንድል ትፈልጋለህ? ሁለታችንም ተማሪዎች በመሆናችን ጽንሱን ለማስወጣት ባለመቻሌ ቡና ቤት ገባሁ። በቃ ቀለመ ብዙ ልብስ ለብሳ ውስጧን እየኮሰቆሰት ለወንዶች ደስታ ስትል ባልጣማት ነገር ላይ የምትስቅ ሴት ገባ። ሴትኛ አዳሪ ነበርኩ። ደስ አለ። በእንባ እየታጀበ ስለሆነ በጣም እንትን ይለኛል። ተጋባሽ በመሆን ደግሞ ከራስ ቲያትር ወጣያልሽ ብሔራዊ ምትሰሪ ነበረ። ብሔራዊ ላይ እኔ አስቴር ሆነን ነው ቃይል የሚባል ቲያትር የአዲስ ገብረ ማርያም ነበር እሱን የሰራ ነው። ሐሙስ ይታይ ነበረ። በጣም ቆንጆ ፕሌይ ነበረ። ምን ልዩነት አይተሻል ግን ራስ ቲያትር እና ብሔራዊ ቲያትር ሄደሽ ስትሰሪ ከመድረክ ግንባታ ላይ እንችላል በተለያዩ ነገሮች? እሱማ ሳይታለም የተፈታነው ትልቅ ያ ትልቅ ቲያትር ቤት ነው። አንድ ጊዜ እንዲያውም ሀገር ፍቅር ሄደን ስንሰራ ዝናብ ሲዘንብ በእኛ ድምፅ ጨመር ደም መጥና ምን ሆናችሁ ነው የምትጮሁት አሉ። ድምጻችን በጣም በዛ። አይ ዝናብ ስለዘነበ ነው ስንላቸው እንዴ አይሰማም እኮ እዚህ አሉ። እኛ ጋር ግን ዝናብ በዘነበ ቁጥር በጣም ተሰቃይተን ነው። በጣም ድምጽን ጨምርን ጨምርና ቆርቆራ ስለዚህ ያሰማል። በጣም ድምጹ አይሰማም። ከዛ ካቅማችን በላይ ሲሆን መብራቶች እንደለመርኩሽ እንደለመዱት ዲም ያርጉ ይመጡና መጋረጃ ይዘጋል። ብሔራዊ ቲያትር ውጫሌንም ስለሰራሁበት በቃ ኮለል ብሎ ነው የሚሄደው ድምጽ። በጣም ሻይን አድርጋ ነበር። ብሔራዊ ቲያትር ነው በሙሉ ትልልቅ ተዋንያን ናቸው መታቂያቸው በሙሉ ትልልቅ ተዋንያን አብረው ሰርተዋል። ግን ሺ ዋዝ ሪሊ እንደዚህ በጣም ማግኒፋይድ ሆና ወጣ ነበር። ካቅም በላይ ሆና ነበርና አይ ቲንክ ቴግሪ ታይቱን የተጫወተችው ምናልባት እንግዲህ ከማስታውሰው ዘ ቤስት ስራዋ አንዱና ዋንኛው ነው ብዬ አስባለሁ። ለምን ትስቂያለሽ? እብደት ያሳዝኑሽ? አይ ጭንቀት ያሳዝኑሽ? በጭራሽ። ዛሬማ ልሳቅ እንጂ አይ ሳባ